هاي جايز ዳናቹ ወንዴ ናቹ ዲቦራ ነኝ። ዛሬም ሌላ የብላክ ፍራይዴ ቪዲዮ ይዤላችሁ መጣሁ። የዛሬ የብላክ ፍራይዴ እንኳን ትልቅ እኔ አምልጣችሁ ባሁኑ ሴል ላይ የሚላቸውን እቃዎች ለእናንተም ላሳያችሁ ብያሰብኩኝ። ያው እናንተ ራሳችሁ የሚያስፈልጓችሁ ነገሮች ይኖራሉ፣ አይናችሁን ከፍታችሁ የምትጠብቋቸው ነገሮች ይኖራሉ። ሁሉም ነገር ደግሞ ሴል ላይ ላይሆን ይችላል። ስለዚህ በደንብ አስተውላችሁ ሾፕ ማድረግ እንዳትረሱ። ሁሌ ብላክ ፍራይዴ ላይ ማለት ነው ቀይ ብቻ ስለሆነ ቅናሽ ላይ ነው ማለት አይደለም። ምን ያህል ቀንሷል የሚለውን ማየት እንዳትረሱ። ምክንያቱም አንድ ብር ሁለት ብር የሚቀንስ ከሆነ ምንም ትርጉም የለው። እቃው ማያስፈልጋችሁ ከሆነ አትግዙት። ነገር ግን ባላ ቢያንስ እኔ ቅናሽ የምለው ከ15% በላይ ቅናሽ ካለው የዛኔ ነው መግዛት ያለባችሁ ብዬ ነው ማስበው። ስለዚህ እኔ ዛሬ የማሳያችሁ ነገሮች በሙሉ ቆንጆ ቅናሽ አላቸው። እኔ የምፈልጋቸውና እናንተም ድንገት ሊያስፈልጓችሁ ይችላሉ የምላቸውን እቃዎች ናቸው። አንዳንዶቹ ነገሮች ኦልሬዲ ገዝቻቸዋለሁ። ምክንያቱም የአንዳንድ ሱቆች ብላክ ፍራይዴ ማለት ነው ቆየ ከጀመረ 2-3 ሳምንት ሆኗል። ምክንያቱም ቀድሞ ይጀምሩና ሺፕ ለማድረግ እቃዎችን ነገር የራሳቸውን ሲስተም ለማቃለል ማለት ነው የሚሰሩበትን። ስለዚህ አንዳንዶች ኦልሬዲ ጀምረዋል፣ አንዳንዶች እቃዎች ኦልሬዲ ያዘዝኳቸው አሉ። በአሁኑ ብላክ ፍራይዴ ላይ እኔ ቆንጆ ምላቸውን ዲሎች ማለት ነው ያየኋቸውን እነሱ ልንገራችሁ ብያሰብኩኝ። እያንዳንዱን እቃም ሊንክ አድርጌ ያስቀምጥላችኋለሁ። ስለዚህ ቀጥታ እናንተ ማለት ነው ልክ ብላክ ፍራይዴ እንደወጣ ሄዳችሁ አሁንም ሴል ላይ ያሉትን ነገሮች ቀጥታ ሄዳችሁ መግዛት ትችላላችሁ። የዛሬ ቪዲዮ ላይ ብዙ ነገሮች ለማካተው ከኤሌክትሪካል ነገር ጀምሬ ያካትታለሁ። ከዚ ደግሞ የህፃናት መጫወቻ አሁን ደግሞ ገና እየመጣ ነው፣ ለገና ስጦታ ማለት ነው። እኔ የገና ስጦታዎቼ ከግማሽ በላይ ገዝቼ ጨርሻለሁ። ኦልሬዲ ዲሴምበር ራሱ ሳይገባ ገዝቼ ጨርሻለሁ። ምክንያቱም ቶሎ ገዝቼ በቃ በሆኑ ኦርጋናይዝድ መሆን ፈልጌ ነበረ። ስለዚህ የምፈልጋቸው ነገሮች በሙሉም ባይሆን ገና ሱቅ ሄጄ የምገዛቸው አሉ። ነገር አብዛኞቹን አሁን ሴሎቹን ተጠቅሜ ያዘዝኳቸው አሉ። አሁንም በዚህ ሳምንት ደግሞ ማለት ነው ማዛቸው ብዙ ነገሮች አሉ። ስለዚህ እነሱንም አሳያችኋለሁ። እንደነገርኳችሁ እዚህ ቪዲዮ ላይ ስለ ኤሌክትሪካል ነገሮች እናወራለን፣ የውበት ነገሮች እናወራለን፣ የህፃናት መጫወቻዎች እናወራለን። ምክንያቱም ለሁሉም ሰው እኔም ስጦታ ስለመገዛ እነሱን ነገሮች እያየሁ ስለነበረ ማለት ነው። ለምን ቀጥታ ብዙ ሳላወራ ወደ እያንዳንዱ እቃ ልግባ? በድጋሚ ሁሉን ነገር ዘርዝሬ ታች ጽፌ አስቀምጥላችኋለሁ። ስለዚህ ሊንኮቹን ቼክ ማድረግ እንዳትረሱ። ለምን መጀመሪያ በአሁኑ ሴል አምልጣችሁ ብዬ ማስበው የዳይሰን ጸጉር ስታይለሪ ነው። ይሄኛው ማለት ነው የዳይሰን ኤራፑ። ባለፈው ቪዲዮ ሰርቼላችሁ ነበር ህይወቴን ያቀለለው ህይወቴን የገላገለው ብዬ፣ እውነትም ህይወት ስለተገላገል ማለት ነው። ይሄንን ያላችሁ ሰዎች እናንተም ያለምንም ጥርጥር አብራችኋላ ማህተም እንደምትመቱ እርግጠኛ ነኝ እኔ የምናገረው ቃላቶች ላይ። ነገር ግን ይሄ እኔ በተለይ ሴል ውድ ነው ዋጋው ሲጀምር ወደ በዶላር ወደ $600 መሰለኝ፣ $599 በፓውንድም እንደዛ ወደ 500 ብር ነው። ስለዚህ በካናዳም እንደዛ ወደ 600-700 ብቻ ውድ የሆነ እቃ ነው፣ ርካሽ አይደለም። ነገር ግን ሴል ላይ ደግሞ አይወጣም። የዳይሰን እቃዎች ማለት ነው በጣም በአመቱ በጥቂት ጊዜዎች ነው ሴል ላይ የሚወጡት። ስለዚህ አሁን ይሄ ብላክ ፍራይዴ ላይ ሴል ስለሚኖር ባለፈው ለታ ሊንክ አድርጌላችሁ ነበረ፣ ግን አሁንም ሊንክ አደርግላችኋለሁ። እዛ ዌብሳይት ላይ ወደ 15% ቅናሹን ልታገኙ ትችላላችሁ፣ ይሄ የዳይሰን ኤራፕ ላይ ማለት ነው። ስለዚህ ቪዲዮን ያደረጋችሁ ሰዎች አጠቃቀሙን ማታውቁ ጥቅሙን ማታውቁ ባለፈው የለጠፍኩላቸውን የፀጉር ቪዲዮ ሄዳችሁ ተመልከቱ፣ አጠቃቀሙን ወዘተ፣ በአጠቃላይ የኔን ሪቪው ማለት ነው። ነገር ግን አላ ለራሳችሁ ለገና ስጦታ መስጠት የምትፈልጉ ከሆነ ይሄንን ብላክ ፍራይዴ ሴል ተጠቅማችሁ መግዛት እንዳትረሱ ባይነኝ። አምልጣችሁ ባይነኝ ማለት ዞሮ ዞሮ መግዛታችሁ ካልቀረ ሴሉን መጠቀም እንዳትረሱ ልላችሁ ነው። ሌላ እዚሁ ዳይሰንን አስመልክቶ ማለት ነው እኔ ቤት የምጠቀማቸው ሁለት ሁቨሮች አሉኝ፣ ደግሞ ቫኪዩም ክሊነሮች አሉኝ። አንደኛው ይሄ የሃንድ ሄልዱ ነው፣ ሃንድ ሄልድ እና ይሄ በባትሪ ፓወር የሚሰራው ማለት ነው። እሱን ባለቤቴ ኦልሬዲ ገዝቶት ነበረ ከመግባታችን በፊት። ስለዚህ እሱን እየተጠቀምን ነው እና እንዴት ገላጋይ እንደሆነ ልነግራችኋችን አሁን ታች ነው አምጥቼ አላሳያችሁም፣ ነገር ግን እዚህ ምስሉን አስገባላችኋለሁ፣ በድጋሚ ሊንክ ማድረግላችኋለሁ። እሱም ያን ያህል እርካሽ የሚባል ቫኪዩም ክሊነር አይደለም። ካርፔት ማጽጃ፣ መሬት ማጽጃ፣ ይሄ የተለያየ አታችመንት አለው። ስለዚህ ለካርፔት ይሆናል፣ ለመሬት ይሆናል። እኔ በተለይ የገላገለኝ ማለት ነው የደረጃ ማጽጃው ነው። የደረጃ ለብቻ አታችመንት አላት። ስለዚህ እነዚህ በእጃችሁ ብቻ ይዛችሁ ሶኬት መሰካት የለም ምን ማለት የለም። በደረጃ
እየሄዳችሁ ማለት ነው እንደዚህ ታጸሯታላችሁ በጣም በጣም ገላጋይ ናት ድጋሚ ሶኬት ታስፈልገው ማለት ያስፈልገው ህይወታችሁን ደግሞ ማቃለል መስፈልጉ ሰዎች እሱ ይስማማቸዋል ብዬ አስባለሁ ስለዚህ እሱን መድጋሚ እዚህ ፎቶ ላይ ማሳያችሁ ታችን ካረጋላችሁ ለብቻው ሪቪው የምትፈልጉ ከሆነ እንሰራላችሁ ይችላልው ሌላ ደግሞ ባለፈው ለታ ለላይ ቤት ብቻ ያኛውን ለታች ቤት አስቀምጥኩትኝ ስለዚህ አለ 10 ጊዜ ካማራልስም ብዬ ለካርፔት ብቻ የሚሆን ደግሞ ሌላ አዲስ የቫኪዩም ክሊነር ገዝቼ ነበር ማለት ነው እዚ ለላይ ቤት ብቻ ምናረጋው እዚ ላይ ቤት ብቻ ምንጠቀምበት ስላችሁ በሙሉ ላይ ቤታችን ካርፔት ስለሆነ ለሱ አንድ ባለፎታ ገዝቼ በጣም ቆንጆ ነው የሚሰራው በጣም አሪፍ ነው እሱ ያን ያህል ውድ አልነበረ ከዛኛው ይልቅ ምክንያቱም ይሄኛው ሶኬት አለው ስለዚህ የሶኬት ገመድ ይኖራል ነገር ግን ለላይ ቤት በድጋሚ ምንም ችግር የለብኝም ደረጃውን ወዘተ ተበሱ ስለማላጸዳበት ወለተ መንገር ስለማላጸዳበት ላለው የቤቱን የቫኪዩም የማረግ ስራ የባሌ የስራ ክፍፍል ነው ስለዚህ እሱ ነው የሚያጸዳው ግን ገራጋይ ነው ስለዚህ እሱንም ሊንክ አርግላችኋለሁ በድጋሚ አሁን ቆንጆ ሴት ስለሚኖራቸው አዲስ የመሬት ማጽጃ መስፈልጉ ከሆነ ማለት ነው እነዚህን ሁለቱን መክራችኋለሁ ሌላ ደግሞ ባሁኑ ማለት ነው አብዛኞቻችሁ እርግጠኛ ነኝ ቲቪ ኖራችኋል እኔና እኛ ቤት ቲቪ የለንም እስካሁን ድረስ አንደኛ አላስፈልገንም እኔና ባለቤቴ ያንን ቲቪ ማናይም ሲጀመር ማለት ነው ስለዚህ ቲቪ የለንም እና ባለፈው እንግዛ ያለን ባለፈው እንደውም ጭራሽ ነው ቲቪስ ካውንት አላስፈልገንም ስለዚህ ያስፈልገናል ሁላ ብለን ልንተው ነበር ግን ስናስበው ደግሞ አላ ሶም ሲመጣ ወዘተ ሶም ሲመጣም ደግሞ ይበለጥ ደግሞ ቲቪ አንከፍትም ለምን ብቻ በአጠቃላይ ቲቪ እንግዛ ብለን ወሰንም ማለት ነው ስለዚህ ኦሬዲ የሳሎን ቤት ግርግዳችን ላይ ሶኬት ምናምን አለ ለላይ ለማንጠልጠልና ለምን ቲቪ አዘዝኩኝ ኦሬዲ ገዝቻለሁ እንደነገርኳችሁ የመጣ ነው ምክንያቱም በጣም ቆንጆ ቅናሽ ላይ ነበር ወደ 300 ብር ቅናሽ ነበረው እኔ ገዛሁትኝ ማለት ነው ፈለኩትኝ ቲቪ ዝም ብሎ ቲቪ ሆኖ 10 ጊዜ ቁጭ ብለን ስለማናየው ጌጥም እንዲሆን ነው ፈለኩትኝ ስለዚህ ይሄ የሳምሰንግ ፍሬም ቲቪ አለ አይደለ አምና እኔ ቤቴ እያለሁኝ የነበረ የቤቴ ቲቪ ማለት ነው ሶኒ ነበር የሶኒ አሁን ሞዴሉን ረሳሁ እሱንም ልክ ሊንክ አረጋላችኋለሁ የሶኒው ቲቪ አንደኛ ነው በጣም የምጥሻው ውድ ነበር እውነት ለመናገር ለቲቪ በጣም ውድ ነበር ወደ 2000 ብር ነበር የገዛሁትኝ ነገር ግን አላ ቲቪ 500 ብር ማግኘት ይችላልላችሁ ያው ወደ 2000 ብር ነበር ግን ሴል ላይ ከሆነ አሪፍ ነው የሚሆነው ስም ሊንክ አረጋላችኋለሁ አሁን ግን እኛ የሳምሰንግ ሄ ፍሬሙ ማለት ነው እንደ ዎል አርት ሆኖ እንደ ስዕል ሆኖ ቁጭ ማለት ስለሚችልና በጣም ያምራል ስለዚህ እሱን ኦሬዲ አዘዝኩኝ እንደነገርኳችሁ ቆንጆ ሴል ሆኖ ስለነበረው ወደ 300 ብር ቅናሽ ስለነበረው አሁን በገዛው ያነህ ላይ ካፋም ብዬ እሱን አዝዣለሁ ማለት ነው እሱ ብቻ ሳይሆን ደግሞ ስታዙም የተለያዩ ብር ቅናሽ ብቻ ሳይሆን ደግሞ ዋራንቲ ሚኖረው ይችላል አሁን ይሄኛው ዋራንቲ ያለው ተጨማሪ ነው ቲቪው ያለው ሌላ ምነግራችሁ ነገር አለ ቲቪው ዋራንቲ የለውም ነገር ግን መተው ግድግዳ ላይ ይገጥሙታል ራሳቸው ማለት ነው ስለዚህ ኖርማሊ ግድግዳ ላይ ለማስገጠም ብዙ ብር ያስከፍላል ነው እዚህ የቤቴን የገዛሁኝ ጊዜ ቲቪ ለማስገጠም እኔ በጣም ትልቅ ቲቪ ነበረ 80 ኢንች ነበረ ከዛ ደግሞ ከፋየርፕሌስ ላይስ ለነበረ ላይ ለማስገጠም ብቻ ወደ 500 ብር በላይ ነበር ያስከፈለኝ ስለዚህ ውድ ነው ልላችሁ ነው ቲቪ ማስገጠም ለምን ይሄኛውንም ግን ከሴሉ በተጨማሪ ደግሞ ያኛውንም ሰርቪስ ኢንክሉድድ የሆነ ነው ስለዚህ ከዚህ የበለጠ ቆንጆ ዲል ላገኛችሁልን ብዬ እሱንም ጨምሬዋለሁ ማለት ነው በድጋሚ የገዛሁትን ቲቪ ሊንክ አረጋላችኋለሁ ምክንያቱም መጥቶ በቃ እንደዚህ ቁጭ ብሎ ፎቶ እንደልብ መቀየር ይችላል ወዘተ ብቻ በጣም አሪፍ ነው የሚሆነው ከኤሌክትሪክ እቃዎች የመጨረሻ ማሳያችሁ ማለት ነው ሌሎች ነገሮችም ሊንክ አርግላችኋለሁ አሁን ለቪዲዮውን ላለማስረዘምና ቶሎ ቶሎ እናንተም አይታችሁ እነቱም ሾፕ ለማድረግ እንድትሄዱ እንዲረዳ የኤሌክትሪክ ጥርሱ ብሮሽ ነው እኔ ይሄንን ማለት ነው ለራሴ አሁን አዲስ ገዝቼ ነው ባለፈው ለታ በድጋሚ ይሄኛውም ቆንጆዬ ቀንሶ ስለነበረ ያኔ ደግሞ በጣም ቆየ ማለት ነው የነበረኝ ስለዚህ you know what ዞሮ ዞሮ ዋጋው ማሪፍ ነበረ ስለዚህ ልግዛው ብዬ ይሄንን ገዛሁኝ በድጋሚ ይሄንን ራሱኑ ሊንክ አርግላችኋለሁ ይሄን ደም የጊፍት ኤዲሽን ይላል ስለዚህ በድጋሚ ስጦታ መስጠት የምትፈልጉ ከሆነ ገና የመጣ ነው እንደነገርኳችሁ እነዚህን ነገሮች መግዛት ትችላላችሁ ስለዚህ ይሄንን ቆንጆ የኦራል ቪ በሙሉ ለዚህ የኤሌክትሪክ
ጥርሱ ብሩሾች ማለት ነው ቆንጆ የቀናሽ ላይ ስለሚሆኑ እነሱንም ቼክ ማድረግ እንዳትረሱ በድጋሚ ሊንክ አድርጌ አስቀምጣላችኋለሁ ለምን ከኤሌክትሪካል እነዚህ ዋና ዋና ምላቸው አቋች ነበሩ አሁን ደግሞ ወደ ውበት እንገባ ማለት ነው ከውበት እኔ ባሁን አምጣችሁ ማለት አንዳንድ የጊፍት ሴቶች ናቸው ኦሬዲ የጊፍት ሴት ሆነው እንደዚህ ለምሳሌ ሽቶ የሽቶ ይሆንና ሽቶ ይኖራል ከዛ ደግሞ የሃንድ ክሪም ይኖራል ከዛ ደግሞ አንዳንድ ጊዜ የቦዲ ሎሽን ይኖራቸዋል ወይ ደግሞ ትንሽዬ ቦርሳ ውስጥ የምትገባ ሽቶች ይኖራሉ እነሱ አሁን አብዛኛው ሱቅ ማለት ነው የተለያዩ ሱቆች ሜሲ ብትሄዱ ሰፎራ ብትሄዱ ታርጌት ብትሄዱ እዚህ እንግሊዝ ደግሞ ማለት ነው ጆን ሉዊስ ብትሄዱ የተለያዩ ቦታዎች ላይ ሴለናቸው ስለዚህ እነሱን አሁን የገና ስጦታችሁን የመግዣ ጊዜ ነው ያስባለሁ ለገና ስጦታ ብቻ ሳይሆን ለራሳችሁ ስለዚህ እነሱ ነገሮች በሙሉ ታችኔ ቆንጆ ቆንጆ ምላቸውን ዲሎች ማለት ነው ለእናንተ መርጬ ኦሬዲ ስራውን ሰርቼላችኋለሁ ስለዚህ እነሱን ታችኔ ካረጋላችኋለሁ እዚህ ቪዲዮ ላይ መጥቀስ የረሳሁትን የዶሲየር ታላቅናሾችን ነው አሁን ማለት ነው ዶሲየር ዌብሳይቶች ላይ ብትሄዱ የሚያስደነግጥ ቅናሽ አለ ለበላቹ አንዳንዶቹ ሽቶች እነዚህ 30 ብር 35 ብር 40 ብር የሚሸጡት 15 ብር ድረስ ወርደዋል ስለዚህ ይሄ በተለይ እንደነገርኳችሁ ለገና ስጦታ መግዛት የምትፈልጉ ሰዎች ለራሳችሁ እነዚህን አዳዲስ ሽቶች መሞከር የምትፈልጉ ሰዎች እውነተኛ ሽቶ ስለሆኑ አላ እነዚህ ዝም ብለው ሚስት ምናምን አይደሉም ንፍት አርጋችሁ የምትተዋቸው ሽቶዎች በዚህ ዋጋ ማግኘት በጣም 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 ታላቅ ቅናሽ ነው ስለዚህ ዶሴርን ሄዳችሁ ቼክ አድርጉ ሊንኮችን በሙሉ አስቀምጣላችኋለሁ እንደምትይዩት ዌብሳይቱ ላይ ማለት ነው ያሉት ቀናሾች ከቤት ቃ ጀምሮ ዲፊውዘሮቹንም ሻማዎቹንም ቢሆን ሄዳችሁ ቼክ እንድታረጉ መከራችኋለሁ እኔ ራሱ አሁን ማለት ነው ይሄንን ሴል ተጠቅሜ የገና ስጦታ እያንዳንዱን ሰው ሽቶ ልሰጥ ነው በጣም ቆንጆ ዲል ስለሆነ ማለት ነው ስለዚህ ይሄኛውንም እንዳትረሱ ሄዳችሁ ቼክ አድርጉላችሁ ነው በድጋሚ ሊንኩን ታች ተጽፎ ታገኙታላችሁ ቀጥሩ ሌላ አምነጣችሁ ምሎ ባለፈው ለተጠቃችሁኝ ሰዎች ነበራችሁ ዲቦራ የድስቶች መጥበሻዎች ከየት እንግዛ ብላችሁ ማለት ነው እኔ መጠቀማቸውን ድስቶችና መጥበሻዎች በርግጠኛ ብላክ ፍራይዴይ ሴል ላይ ይወጣሉ ስለዚህ እነሱን እዚህ እንግሊዝ የምትኖሩ ከሆነ ከማርክስ ኤንድ ስፔንሰርስ ነው የገዛሁት ምክንያቱም የማርክስ ኤንድ ስፔንሰርስ ያሉት እኔ መጠቀማቸው እነዚህ ስቴንለስ ስቲል ናቸው እሺ የስቴንለስ ስቲል በሙሉ ሴት ነው ትልቅ የገዛሁት በጣም በጣም አሪፍ ናቸው በጣም ቆንጆ ናቸው በጣም ይጠቅማሉ የተለያዩ ሳይዞች አላቸው ስለዚህ ምንም ቅሬታ የለኝም ለላችሁ ነው እሱን ሊንክ አረጋግላችኋለሁ በጣም አሪፍ ስለሆኑ አሜሪካ ደግሞ የገዛሁትና ካሜራ ራስ ይጃችሁ የመጣዋቸው መጥበሻዎች ወዘተ እነሱ ደግሞ ከሚሲስ ነበር የገዛዋቸው ስለዚህ እነሱም ቢሆን በጣም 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 ቆንጆ ሆነው ወድጃቸው ስለምጠቀማቸው ነው እዚህ ረስጃቸው የሚመጣሁትኝ ስለዚህ እነሱም ሴላ ከሆኑ ሊንክ አድርግላችኋለሁ ስለዚህ እነሱም በድጋሚ ታች ሊንኮቹን ቼክ ማድረግ እንዳትረሱ ወደ ልጆች መጫወቻ አንግባብ እያሰብኩኝ ምክንያቱም እንደምታውቁት እኔ ማለት ነው ነፊዎቼ ኒሶቼ ብዙ ናቸው እግዚአብሔር ይመስገን ስለዚህ ለእነሱ አሁን ደግሞ እኔ ልጆች ካላችሁ ማለት ነው ከሰባት ዓመት በታች የሆኑ ከዛም በላይ የሆኑ ልጆች ካላችሁ እኔ ነፊዎቼ በሙሉ ከሰባት ዓመት በታች ናቸው ስለዚህ እነሱ አሁን ኒንጃጎ የሚባል ቲቪ ሾው ይሁን ምን ይሁን በሱ ኦብሰስድ ሆነዋል ሁሉም በቃ ኒንጃጎ ነው ኒንጃጎ ነው የሚበሉት ኒንጃጎ ነው የሚጠጡት የሚያወሩት በጣም ደስተኛ ናቸው ስለዚህ እሱን አስመልክቶ ኦሬዲ እነሱ የፈለጉት መጫወቻ ነበር ማለት ነው የኒንጃጎ ሌጎ ነበረ ስለዚህ እሱን ስለፈለጉ ታርጌት ላይ ያሉት ቅናሾች የመጨረሻ አሪፍ ናቸው እነዚህን ኦሬዲ ማለት ነው እኔ ለገና ስጦታቸው አዝዤ ጨርሻለሁ ምክንያቱም የመጨረሻ ቆንጆ ሴል ነው ያለው የሚወዱትን ነገር ኦሬዲ አቃለው እንደነገርኳችሁ ታርጌት ላይ ሄዳችሁ ቼክ አድርጉ ሊንክ አረጋግላችኋለሁ እኔ ገዛኋቸውን ነገር ግን ሄዳችሁ ቼክ አድርጉ ታርጌት ላይ ምክንያቱም ምርጥ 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 የህፃናት መጫወቻ ሴል ነው አሁን ሌጎም ደግሞ የሌጎ ልጆቻችሁ የሚወዱ ከሆነ ማለት ነው እነሱም ሴል ላይ ናቸው በጣም በጣም ቆንጆ ወደ እስከ 25% ድረስ ከ20 እስከ 25% ድረስ ነው ቅናሹ ማለት ነው ስለዚህ ይሄ ሴል ሳያምልጣችሁ እናንተም ቼክ አድርጉ ብዬ እመክራችኋለሁ በድጋሜን ያገኘኋቸውንና የገዛኋቸውን ነገሮች ታች ሊንክ አድርጌ አስቀምጥላችኋለሁ እዚህ ፎቶም እያስገባው አሳያችኋለሁ ሌላ ደግሞ ጌጣጌጥ ነው ጌጣጌጥ የምትፈልጉ ሰዎች ማለት ነው ከአንድ በጣም ቆንጆ የሆነ ብራንድ አለ ወርቅ
ወለስኛ ወርቅ አይደለም ወርቅ ግሌዝድ ነው ግን ወርቅ ግሌዝድ ነው ቱ ሁለቴ ነው ግሌዝ የሚያደርጉት ማለት ነው ሲልቨር ነው ሲጀመረቃ ነገር ግን ሲልቨሩ ላይ ደብል ግሌዝድ የሆነ ነው ስለዚህ ኳሊቲው አሪፍ ነው ለረጅም ጊዜ ያገለግላል ማለት ነው ስለዚህ ወርቅ መግዛት ወርቅ ሆነ አይ ዶንት ኖ ጌጣጌጥ የፈለገ ጌጣጌጥ መግዛት የምትፈልጉ ከሆነ ሲልቨርም ቢሆን የምትፈልጉ ከሆነ ይሄ ዌብሳይት እስከ 30% ቅናሽ አለው አሁን ማለት ነው ስለዚህ በድጋሚ ስጦታ ለመስጠት አሪፍ ነው ስጦታ ከባቻ ባባሌ እኔ ኦሬዲ ገዝቻለሁ ስጦታ ገዝቻለሁ ለራሴ ገዝቻለሁ ስለዚህ ይሄንን ነምላችሁ 30% ታላቅ ቅናሽ ነው ስለዚህ እና ደግሞ አንዳንድ ጊዜ 50%ም ሊወጣ ይችላል ማለት ነው እስከ 50% ድረስ ለምን እሱን ዌብሳይትም ታች ሊንክ አረጋግላችኋለሁ እውነት የሚያስፈልጋችሁ ነገር ካለ ሄዳችሁ ግዙ ሴሉን ተጠቅማችሁ የማያስፈልጋችሁ ሴል ለብቻ ስለሆነ ሄዳችሁ ገንዘባችሁን አታውጡ ልላችሁ ነው አላ አስበን ነው እኔ አስቤ ነው ማውጣው ሌላ ደግሞ ሁል ጊዜ ታላቅ ቅናሽ የሚሆኑት የአልጋ ልብሶች ናቸው የአልጋ ልብሶች ከንፈርተር ሆነ የዱቬ ከቨር ሆነ አንሶላዎች ምርጥ ምርጥ አንሶላዎች አሁን ነው ሲል የሚሆኑት ስለዚህ 100% ኮተናችሁን የምትወዱ ከሆነ ማለት ነው ጥሩ ካውንት የምትወዱ ከሆነ ማለት ነው ሄዳችሁ ሴሎችን ቼክ አድርጉ እኔ ወዳቸውን እና መጠቀማቸውን የአንሶላ አይነቶችን ታች ሊንክ አረጋላችሁ ምክንያቱም የኮተን እኔ ኮተን ካልሆነ አም ሶሪ መተኛት አልችልም ገባችሁ አባባሌ ንጹህ ቆንጆ የሆነ ኳሊቲ ኮተን ሱፍ ነው ኮተን ነው ለምን ኮተን አንሶላ የኮተን አልጋ ልብስ ለምፈልገው ገባችሁ ባባሌ ስለዚህ ዋጋው ውድ ነው ብላችሁ ታስቡ ከሆነ ብላክ ፍራይዴ ሴል ላይ ማግኘት ይችላልላችሁ ማለት ነው ስለዚህ እሱንም ቼክ እንድታረጉ ታች ሊንክ አረጋላችኋለሁ በጣም ብዙ ነገር ነው ሊንክ ማረጋላችሁ ስለዚህ ሄዳችሁ ይሄ ራሱ የእናንተ የብላክ ፍራይዴ ሾፒንግ ቦታ ሊሆን ይችላልላችሁ ነው ለምንም የዛሬውን ቪዲዮ እዚህ ጋር አላቆመው አለበለዚያ እየረዘመ የታንዛዛ ነው የሚሄደው በድጋሚ ሌሎች ማስታወሳቸው ነገሮች ካሉ እንደሱንም ታች ዘርዘር ያስቀምጣቸዋለሁ ስለዚህ የሚያመልጣችሁ ነገር አይኖርም ማለት ነው እናንተም በዚህ ብላክ ፍራይዴ ቆንጆ ነገር አይቻለሁ ገዝቻለሁ ምትሉት ካለ ታች ኮሜንት ላይ ጽፋችሁ ነገሩን ምክንያቱም እኛም ሄደን ቼክ እንድናረጋው ማለት ነው ስለዚህ የሱቁን ሊንክ ካረጋችሁ ሊንኮች ኮሜንት ላይ አይቀመጡም ስለዚህ የሱቁን ስምና የእቃውን ምን እንደገዛችሁ ምን ያህል ቅናሽ እንደነበረም ታች ኮሜንት አርጋችሁ እስቲ ንገሩን ስለዚህ እዛም ላይ እንነጋገር እንረዳዳ አላ እንደዛ ብዬ አስባለሁ ማለት ነው እንግዲህ ዛሬ ቪዲዮ ስላችሁ አመሰግናለሁ በገም ይጠቅማችኋል ብዬ አስባለሁ አይ ዶንት ኖ ይጠቅማችኋል ብዬ ተስፋ አርጋለሁ በይመጣው እስከምንገናኝ ድረስ ቻው ዛሬ ዲቦራ ነኝ